የኢትዮጵያ ብሔራዊ ቡድንን ጉዳይ የተመለከተ መረጃ እናስቀድማለን። የኢትዮጵያ ብሔራዊ ቡድን ለካሜሮኑ የአፍሪካ ዋንጫ በብሔራዊ ቡድኑ ሰብስብ ይፋ አድርጓል። ትላንትና አሰልጣኙ የተጫዋቾችን ዝርዝር በእያንዳንዱ የሜዳ ክፍል ላይ ይፋ አድርገዋል። በግብ ጠባቂነት ተክለማርያም ሻንቆ ከሲዳማ ቡና፣ ፋሲል ገብረክ ሚካኤል ከባህር ዳር ከተማና ጀማል ጣሶ ከአዳማ ከተማ የተመረጡ 3 የግብ ጠባቂ ስፍራ ተጫዋቾች ናቸው። በተከላካይ ስፍራ ላይ አስራት ቱንጆ ከኢትዮጵያ ቡና፣ ሱሌማን ሐሚድ ከቅዱስ ጊዮርጊስ፣ ረመዳን ይሱፍ ከወልቂጤ ከተማና ደስታ ዮሐንስ ከአዳማ ከተማ፣ እንደዚሁም ደግሞ አስቻሎ ታመነ ከፋሲል ከነማ፣ ያሬድ ባየህ ከፋሲል ከነማ፣ ምኞት ደበበ ከቅዱስ ጊዮርጊስና መናፍ አወል ከባህር ዳር ከተማ በተከላካይ ስፍራ ላይ የተመረጡ ተጫዋቾች ናቸው። በአማካኝ ስፍራ ላይ አሰልጣኙ በቶ አባተ፣ አማኑኤል ዮሐንስ ከኢትዮጵያ ቡና፣ ጋቶች ፓኖም ከቅዱስ ጊዮርጊስ፣ ሽመልስ በቀለ ከግብፁ አልጉሃና፣ እንደዚሁም ደግሞ መስዑድ መሐመድ ከጅማ አባጅፋር የተመረጡ ተጫዋቾች ናቸው። ፍጹም አለሙ ከባህር ዳር ከተማ፣ ፍሬው ሰለሞን ከሲዳማ ቡናና በዛብህ መለዮ ከፋሲል ከነማ ሌሎች በአማካኝ ስፍራ ላይ የውበቱ አባተ ምርጫ ሆኖ በብሔራዊ ቡድን ውስጥ የተካተቱ ተጫዋቾች ናቸው። በአጥቂ ስፍራ ላይ አቡበክር ናስር ከኢትዮጵያ ቡና፣ ጌታነህ ከበደ ከወልቂጤ ከተማ፣ አማኑኤል ገብረ ሚካኤል ከቅዱስ ጊዮርጊስ፣ ሽመክት ጉኩሳ ከፋሲል ከነማ፣ ሙጂብ ቃሲም ከባይሊ፣ እንደዚሁም ደግሞ መስፍን ታፈሰ ከሐዋሳ ከተማና ዳዋ ሆቴሳ ከአዳማ ከተማ በአጥቂ ስፍራ ላይ የተመረጡ ተጫዋቾች ናቸው። እንግዲህ የአፍሪካ ዋንጫ የፊታችን ጥር 1 በካሜሩን አስተናጋጅነት ይጀመራል። የኢትዮጵያ ብሔራዊ ቡድን አጭር የዝግጅት ጊዜ ነው ያለው፣ የ15 ቀናት ዝግጅት ጊዜ ነው ያለው። ስለዚህ የኢትዮጵያ ፕሪሚየር ሊግ አሁን እየተደረጉ ያሉት ጨዋታዎች የ9ኛ ሳምንት ነው። አርብ ሙሉ በሙሉ የፕሪሚየር ሊጉ ጨዋታ ይጠናቀቃል፣ የ9ኛ ሳምንት። ስለዚህ ከቅዳሜ ጀምሮ የብሔራዊ ቡድኑ ዝግጅቱን እንደሚጀምር ነው እንግዲህ መረጃዎቹ የሚጠቁሙት። በእነዚህ አጭር ጊዜያት ውስጥ ምን አይነት ቡድን እንመለከታለን የሚለው ይጠበቃል። አስቀድመው የፕሪሚየር ሊጉ አሰልጣኞች የኢትዮጵያ ፕሪሚየር ሊግ ተቋርጦ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ሰፋ ያለ የዝግጅት ጊዜ እንዲኖረው ውይይት አድርገው ተስማምተው እንደነበር ይታወቃል። ግን ይህንን የመወሰን አቅም ያላቸው እነሱ ብቻ አይደሉም። ምክንያቱም ሊጉ ተሽጧል፣ ከፍተኛ ገንዘብ ወጥቶበት ነው የተሸጠው። ስለዚህ ዲኤስቲቪ ይህንን ውሳኔ መቀበል ነበረበት። ነገር ግን የዲኤስቲቪ ሰዎች ስርጭቱን ለማቋረጥ ፈቃደኛ አልነበሩም። ስለዚህ በዚያ መሰረት ነው የኢትዮጵያ ፕሪሚየር ሊግ እንዲቀጥል የተደረገው እንጂ አስቀድሞ ዝግጅት ለማድረግ ፍላጎት ነበራቸው አሰልጣኝ ውበቱ አባተ። ስለዚህ አሁን በአጭር ጊዜ ነው ዝግጅት የሚያደርጉት። ለነገሩ በብሔራዊ ቡድን ውስጥ አሁን የተጠሩ ተጫዋቾች አብዛኛዎቹ በውበቱ አባተን መመልከት ብሔራዊ ቡድን ከተረከቡ አንስቶ የተመለከትናቸው ተጫዋቾች ናቸው። ስለዚህ ለመግባባት ያን ያክል ረጅም ጊዜ ያስፈልጋቸዋል ተብሎ አይጠበቅም። ግን ደግሞ ለእንደ አፍሪካ ዋንጫ ያለ ትልቅ መድረክ በሚገባ መዘጋጀቱ ደግሞ በጣም አስፈላጊ ነው። የኢትዮጵያ ብሔራዊ ቡድን በምድብ አንድ ከአዘጋጇ ካሜሮን፣ ከቡርኪና ፋሶ እና ከኬፕ ቨርዴ ጋር እንደተደለደለ ይታወቃል። ስለዚህ የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ዝግጅቱን የፊታችን ቅዳሜ ጀምሮ እንደሚያደርግ ይጠበቃል። የብሔራዊ ቡድኑ ተጫዋቾች ትላንትና በቅድም በጠቀስኳቸው መልኩ ይፋ ተደርገዋል። የኢትዮጵያ ፕሪሚየር ሊግ የ9ኛ ሳምንት ጨዋታዎችን እንመልከት። ትላንትና የ9ኛ ሳምንት 2 መርሃ ግብሮች ተደርገዋል። ሲዳማ ቡና ከወላይታ ድቻ ያደረጉት ጨዋታ በሲዳማ ቡና 2-0 አሸናፊነት ተጠናቋል። ሀብታሙ ገዛሀኝ እንደዚሁም ደግሞ ይገዙ ቦጋለ የሲዳማ ቡናን ግቦች ያስቆጠሩ ተጫዋቾች ናቸው። ሲዳማ ቡና ትላንትና በጣም አስፈላጊ 3 ነጥብ ነው በሊጉ ያሳካው። ከዚህኛው ጨዋታ አስቀድሞ በወራጅ ቀጠና ላይ የነበረ ክለብ ነው። ትላንትና ማሸነፉን ተከትሎ ከወራጅ ቀጠና ወጥቷል። ስለዚህ በጣም የሚያስፈልገው ውጤት ነው ትላንትና ያሳካው። እንግዲህ ትላንት ማሸነፉን ተከትሎ ወደ 10ኛ ደረጃ ከፍ ብሏል። በኢትዮጵያ ፕሪሚየር ሊግ አሁን ክለቦች አንድ ጨዋታ ሲያሸንፉ 4-5 ደረጃዎችን ማሻሻል የተለመደ ነው እና ትላንትናም ሲዳማ እንደዚህ አይነት ደረጃ ነው ያሻሻለው። ብዙ ጊዜ የሚሸነፍ ክለብ አይደለም ሲዳማ ቡና በዘንድሮ የውድድር ዓመት፣ ግን ደግሞ ብዙ ጨዋታዎችን ማሸነፍ ይቸግረዋል። 2 ጨዋታ ብቻ ነው በዚህ የውድድር ዓመት የተሸነፈው እና ከሊጉ መሪ ፋሲል ከነማ ቀጥሎ አነስተኛ ጨዋታዎችን ከተሸነፉ ከነ አርባ ምንጭ ቀጥሎ አነስተኛ ጨዋታዎችን ከተሸነፉ ክለቦች መካከል አንደኛው ነው። ግን ደግሞ ብዙ ጨዋታዎችን የማሸነፍ ችግር አለበት። በውድድር ዓመቱ ትናንትና ያሸነፈው በፕሪሚየር ሊጉ 2ኛ ድሉን ነው። ስለዚህ ምን ያክል የማሸነፍ ችግር እንዳለበት የሚያሳይ ነው። ባለፉት 8 ጨዋታዎች ላይ አንድ ጨዋታ ብቻ ነበር ያሸነፈው እንደማለት ነው ሲዳማ ቡና እና
በእንቅስቃሴ ደረጃ በጣም መገለጫ ያለው አይደንቲቲ ያለው ቡድን ነው። ኳስን አሸራሽሮ የሚጫወት እና በእያንዳንዱ የሜዳ ክፍል ላይ ኳስን በደንብ መጫወት የሚችሉ የግል ክህሎታቸው በጣም የላቁ ተጫዋቾች አሉት። ግን ደግሞ እንደ ቡድን ተቀናጅተው በተለይ በግብ በማስቆጠር በጣም ይቸገራሉ እና እንደዚህ አይነትን እንቅስቃሴ ስንመለከት ነበር። አሰልጣኙ ገብረ መድህን ኃይሌም ቢሆኑ ከተለያዩ አዳዲስ ክለቦች ጋር የፕሪሚየር ሊጉን ዋንጫ በማንሳት የሚታወቁ ሰው ናቸው። ጅማ አባጅፋርን ወደ ሊጉ ባደገበት ዓመት ሻምፒዮን ያደረጉ ሰው ናቸው። ከመቀለ ሰባ አንደርታ ጋር የፕሪሚየር ሊጉን ዋንጫ አንስተዋል። ስለዚህ እንደዚህ አይነት የስኬት ደረጃቸው የስኬት አቅማቸው ከፍተኛ የሆነ አሰልጣኝ የቀጠረ ቡድን ነው በውድድር ዓመቱን ከመጀመሩ አስቀድሞ እና በደጋፊዎች ዘንድም በክለቡ አስተዳዳሪዎች ዘንድም ከፍተኛ ተስፋ ነበረ። ሲዳማ ቡና በውድድር ዓመቱ ጥሩ ደረጃ ይዞ ያጠናቀቃል የሚል እርግጥ ነው። ፕሪሚየር ሊጉ ገና ነው፣ ገና 9 ጨዋታዎች ብቻ ናቸው የተደረጉት። ግን ደግሞ በእያንዳንዱ ጨዋታዎች ላይ ማሸነፍ ይጠበቃል በሊጉ ሻምፒዮን ለመሆን እና ያንን እያደረገ አልነበረም። የክለቡ ደጋፊዎችም ቢሆኑ በፋሲል ከነማ በተሸነፈበት ጨዋታ በቡድኑ 4 ግቦች ተቆጥረውበት ነው የተሸነፉት እና ወደፊት ተስፋ ያለው አይመስልም በሚል አሰልጣኛቸውን ወደ መልበሻ ክፍል ጭምር ገብተው ተቃውሞ ሲያሰሙ ነበር። የስታዲየም ወንበሮችን በመነቃቀል እንግዲህ አንዳንድ የስታዲየም ክፍሉንም እንግዲህ ጉዳት አድርሰውበታል ተብሏል በዚያ ተቃውሞ እና እንደዚህ አይነት ተቃውሞ ሲያደርጉበት የነበረ ክለብ ነበር። አሁን ግን እንግዲህ ትላንትና ወደ ማሸነፍ መጥቷል። ያሸነፈው ደግሞ ወላይታ ድቻን ነው። ምንም እንኳን ባለፉት ተከታታይ ጨዋታዎች ቢሸነፍም ግን ካለፉት ከሶስት ሳምንታት አስቀድሞ የሊጉ መሪ የነበረ ቡድን ነው ወላይታ ድቻ። ስለዚህ ለሲዳማ ቡና ይሄ ቀላል ድል የሚባል አይደለም እና በተወሰነ መልኩም ቢሆን የአሰልጣኙንና የተጫዋቾችን ጫና የሚቀንስ ድል ነው ትላንትና ያስመዘገበው እና ወደ አሸናፊነት መጥቷል። ወላይታ ድቻ 3ኛ ተከታታይ ሽንፈቱ ነው ትላንትና። በሊጉ በአጠቃላይ 4 ጨዋታዎችን ተሸንፏል። 4 ጨዋታዎች ደግሞ አሸንፎ 1 ጨዋታ በአቻ ተለያይቷል እና በጣም አስከፊ የሚመስለኝ አሁን ለወላይታ ድቻ 3ቱ ሽንፈትና አንዱ ያቻው ውጤት የመጣው ባለፉት ተከታታይ 4 ጨዋታዎች ነው። ስለዚህ ቡድኑ እየተሸራተተ እንደመጣ የሚያሳይ ይመስለኛል የትላንትና ውጤት። በአንድ ወቅት የሊጉ መሪም ሆኖ እናስታውሰዋለን ወላይታ ድቻ። አሁን ግን ከመሪው ከፋሲል ከነማ በ5 ነጥቦች ርቆ 5ኛ ደረጃ ላይ ይገኛል። ስለዚህ በዋንጫ ፉክክር ውስጥ መቆየት የሚያስፈልግ ከሆነ በቀጣይ የሚያደርጋቸውን ጨዋታዎች ማሸነፍ የግድ ይጠበቅበታል። ኢትዮጵያ ቡና ከሀዲያ ሆሳዕና ትላንትና ሌላ በፕሪሚየር ሊጉ የተደረገ ጨዋታ ነው። በሀዲያ ሆሳዕና 1-0 አሸናፊነት ተጠናቋል። ፍሬዘር ካሳ ትላንት ሀዲያ ሆሳዕናን አሸናፊ ያደረገች ግብ በጭንቅላት አስቆጥሯል። ከቆመ ኳስ ነው ይሄ ግብ የተቆጠረው። ኢትዮጵያ ቡና ባለፉት ዓመታት እንደምንለው በተለይ በባለፈው ውድድር ዓመት እንደምናነሳው አሁንም የቆመ ኳስ የመከላከል ችግር አለበት። ከዚያ ውጪ ኳስ መስርቶ ለመውጣት በሚደረግ እንቅስቃሴ ውስጥም ተከላካዮችና ግብ ጠባቂዎች በሚሰሩት ስህተት ግብ የሚቆጠርበት ቡድን ነው ኢትዮጵያ ቡና። ትላንትናም እንደዚህ አይነት እንቅስቃሴዎችን ነው በሜዳ የተመለከትነው። ምናልባት እንዲያውም በጨዋታው 30ኛው ደቂቃ አካባቢ ይመስለኛል ኳስ መስርቶ ለመውጣት በተደረገ ጥረት ግብ ጠባቂው በረከት አማረ ለተከላካዩ አበበ ጥላሁን አቀበለ እና አበበ ጥላሁን በጣም አስደንጋጭ ስህተት ነበር የተሳሳተው። ኳሱ ከእግሩ አመልጦት ግን በኋላ ሀብታሙ ታደሰ ኳሱን አግኝቶ አልተጠቀመበትም እና ምናልባት ተጠቅመውበት ቢሆን ኖሮ ከዚህ በፊት የምናነሳቸው የኢትዮጵያ ቡና የመከላከል ድክመቶች በደንብ ጎልቶ ይወጡ ነበር። በተለይ ደግሞ ኳስ መስርቶ ለመውጣት ይቸገራል የምንለው ቡድን በእንደዚህ አይነት ስህተት አሁንም ግብ ተቆጥሮበት ቢሆን ኖሮ ምናልባት ሌላ መነጋገር ይሆን ነበር። ግን ትላንትና 1-0 በሆነ ውጤት ተሸንፏል። ኢትዮጵያ ቡና በጣም ጥሩ መነቃቃት ላይ የነበረው ይህንን ጨዋታ ከመሸነፉ አስቀድሞ በውድድር ዓመቱ 4 ጨዋታዎችን ያሸነፈው ኢትዮጵያ ቡና 4ቱንም ጨዋታዎች ያሸነፈው ከዚህ ጨዋታ አስቀድሞ በነበሩ 4 ተከታታይ ጨዋታዎች ላይ ነው እና ምን ያክል ጥሩ መንገድ ላይ እንደነበረ የሚያሳይ ነበር። ግን ትላንትና ተሸንፏል። እርግጥ ነው እንግዲህ አንዳንዴ ወጣ ገባ የሚሉ ውጤቶች ይኖራሉ። በኢትዮጵያ ቡና በኩል ባለፈው የውድድር ዓመት የሊጉ በጣም አስደናቂ ቡድን ነው ስንል እንደነበረ ይታወቃል። ግን ቡና ብዙ ግቦች እየተቆጠሩበት የሚሸነፍ ቡድን እንደነበረ እናውቃለን። ባለፈው ዓመት ግን ደግሞ ብዙ ግቦችም ተጋጣሚዎቹ ላይ ያስቆጠር ስለነበረ የሊጉ በጣም አዝናኙ ቡድን ኢትዮጵያ ቡና ነበር። ዘንድሮ ያንን አይነት ኢትዮጵያ ቡና እየተመለከትን አልነበርም። በተለይ በፕሪሚየር ሊጉ የመጀመሪያዎቹ 4ና 5 ጨዋታዎች ላይ በጣም ሲቸገር የነበረን ኢትዮጵያ ቡና ተመልክተናል። ግብ ለማስቆጠር የግብ መንገዱ የጠፋበት የመጀመሪያዎቹ 2ና 3 ጨዋታዎች ላይ ምንም ግብ ሳያስቆጥር የወጣን ኢትዮጵያ ቡና ነበር የተመለከት ነው። ግን ባለፉት ጨዋታዎች ላይ ደግሞ የቡድኑ ወሳኝ አጥቂ አቡበከር ናስር ወደ ግብ አስቆጣሪነት ከተመለሰ በኋላ ኢትዮጵያ ቡና የአሸናፊነት መንገዱን አግኝቶ ከወራጅ ቀጠና ወጥቶ ወደ ዋንጫ ተፎካካሪነት መጥቶ እንደነበር እናስታውሳለን።
መጥፎ የሚባል አይደለም ምክንያቱም ከዚህ አሁን ከትላንትናው ሽንፈት የላቁ በጣም አስፈሪ ሽንፈቶች አስደንጋጭ ሽንፈቶች አስተናግዷል ኢትዮጵያ ቡናና ለሁሉም ግን በአሸናፊነት መቀጠል የያንዳንዱ ክለብ ፍላጎት ነበር ግን ትላንትና ይሄንን ማሳካት አልቻለም ኢትዮጵያ ቡና ሀዲያ ሁሳና ትላንትና ያስመዘገበው ሶስተኛ ተከታታይ ድሉ ነው በሊጉ ያሸነፈውም እነዚህን ሶስት ጨዋታዎች ብቻ ነው እስካሁን ድረስ እና ምን ያክል ወደ መነቃቃት እየመጣ እንዳለ የሚያሳይ ውጤት ይመስለኛል ወደ ሰባተኛ ደረጃ ከፍ ብሏል ትላንትና ጨዋታውን ማሸነፉን ተከትሎ ኢትዮጵያ ቡና አራተኛ ደረጃ ላይ ተቀምጧል አቡበከር ናስር ገበ ማስቆጠር ድል አግኝቶ ነበር ትላንትና በጨዋታው ላይ የግቡ ቋሚ መልሶበታል ግን በጣም መነጋገሪያ ይሆን የነበረው የሚመስለኝ ግቡ ተቆጥሮ ቢሆን ነበር እና ለካ አቡበከር ኳሱን አግኝቶ ወደ ግብ ሲሞክረው የመስመር ዳኛው ከጨዋታው ውጪ ነው በሚል አንስተው ነበር ግን በመልሰው እይታ ሲታይ በጣም ፍጹም የራቀ ነው ከኦፍሳይድ ክልልም እና አንዳንድ የሚታዩት የዳኝነት ክፍተቶች የሚያነጋግሩ ናቸው ግን ዞሮ ዞሮ ግቡ አልተቆጠረም እና መነጋገሪያነቱ ቀንሷል ምናልባት ተቆጥሮ ተሽሮ ቢሆን ኖሮ ኢትዮጵያ ቡና ከጨዋታው አንድ ነጥብ አጣ በሚል የብዙዎች መነጋገሪያ ይሆን ነበር እና ትላንትና ዳኞች ከዚህ ተርፈዋል የካራባኦ ዋንጫ የሩብ ፍጻሜ ጨዋታዎችን እንመልከት አድማጮቻችን ትላንትና ሶስት ጨዋታዎች ናቸው የሩብ ፍጻሜ መርሃ ግብሮች የተደረጉት ሊቨርፑል ከሌስተር ሲቲ ያደረጉት ጨዋታ በጣም ጥሩ እግር ኳስ የታየበት ጨዋታ ነበር በሁለቱም ክለቦች በኩል እንግዲህ ቋሚ ተጫዋቾቻቸውን በተወሰነ መልኩ አጥተዋል ሊቨርፑል ብዙ የተጫዋቾች ለውጥ አድርጎ ነበር ትላንትና ወደ ሜዳ የገባው ከተከላካይ ከግብ ጠባቂ አንስቶ እስከ አጥቂ ስፍራ ድረስ በመደበኛ ደቂቃው 3 እኩል ተጠናቆ ግን በመለያ ምት አሸንፎቷል አሌክስ ኦክስሬል ቻምበርሊን ከረጅም ጊዜ በኋላ ትላንትና ለሊቨርፑል ግብ አስቆጥሯል ዲያጎ ጆታ እና ሚናሚኖ የሊቨርፑልን ግቦች ያስቆጠሩ ተጫዋቾች ናቸው አሁን የሊቨርፑል ቅያሬ ላይ ያሉ ተጫዋቾች ጥራታቸው ከፍ ያለ እንደመጣ የሚያሳይ ይመስለኛል ሚናሚኖ በቅያሬ ወንበር ላይ የሚቀመጥ ተጫዋች ነው ግን ግብ አስቆጥሯል ትናንትና ከዚያ ውጪ ዲያጎ ጆታ በውድድር አመቱ የፊርሚኖ መጎዳት ተከትሎ በቋሚነት እየተሰለፈ ያለ ተጫዋች ነው ግን ፊርሚኖ በሚኖርባቸው በሙሉ ብቃት በሚሆንባቸው ጨዋታዎች ላይ ቅያሬ ወንበር ላይ የሚቀመጥ ተጫዋች ነው ግን በቋሚነት መጫወት እንደሚችል ያሳየ ይገኛል በዘንድሮ ድራማት እንግዲህ ትናንት የሌስተር ሲቲን ግቦች ጄሚ ቫርዲ ሁለት ግብ አስቆጥሯል ከዚያ ውጪ ጀምስ ማዲሰን በጣም አስደናቂ ግብ ነው ትናንትና ያስቆጠረው ነገር ግን በቂ አልነበረም ይሄ 5-4 በሆነ ውጤት ሊቨርፑል በመለያ ምት አሸንፎ ወደ ግማሽ ፍጻሜ መቀላቀሉን አረጋግጧል ሌስተር ሲቲ በዘንድሮ ድራማት በሊጉ በጣም መጥፎ ጊዜ ነው ያሳለፈ የሚገኘው እና ተስፋ የነበረው በእንደዚህ አይነት ውድድሮች ላይ ምናልባት እንግዲህ እስከ ዋንጫ መፎካከር ነበር ግን ይሄም አልተሳካም በዩሮፓ ሊግ ተሸንፎ ወደ ኮንፈረንስ ሊግ እንደወረደ ይታወቃል እና የተሳካለት አይደለም በዘንድሮ ድራማት እርግጥ ነው በጣም ብዙ ተጫዋቾችን በጉዳት ያጫወት አይደለም የሚገኘው ትላንትና ከተመረጡ 5 የማህል ተከላካዮቹ መካከል አንዱ ብቻ ነበር በአሰላለፍ ውስጥ ገብቶ የነበረው ካግላርሶዮንቹ ብቻ ነበር የነበረው እና ሌሎች 4 ተጫዋቾች ጉዳት ላይ ነበሩ ዌስሊ ፎፋና ለረጅም ጊዜ በከሜዳ በጉዳት የሚርቅ ተጫዋች ነው ጆኒ ቫንስ በርትራንድ እና ጀስቲን ሌሎች ጉዳት ላይ ያሉ ተጫዋቾች ናቸው ስለዚህ በእንደዚህ አይነት ችግር ውስጥ ሆኖ ነው ትላንትና ጨዋታውን ያደረገው የአማካይ ስፍራ ተጫዋቹ ዊልፍሬድ ኢንዲዲ በተከላካይነት በማህል ተከላካይነት ሶዮንቹን አጣምሮ ተጫውቷል እና መጥፎ ውጤት አይደለም በጨዋታው 3 እኩል ነው የተለያዩት እና በመለያ ምት እንደዚህ አይነት ውጤቶችን መዘገባሉ የሮቤርቶ ማንቺኒ ስለ መለያ ምት ሲያወሩ እንደሚሉት ነገር አለ መለያ ምት ልክ እንደ ሎተሪ ነው የሚሉት አባባላቸው እና እንደዛ ይመስላል ትናንትና የመለያ ምቱ ላይ ያሳዩት ብቃት ግን የሚያስተች ይመስለኛል ሌስተር ሲቲ ተጫዋቾች ለሁሉም ትላንትና በእንደዚህ አይነት መልኩ የጨዋታ ተጠናቋል ቶተንሃም ዌስትሃም ዩናይትድን 2-1 በሆነ ውጤት አሸንፏል ስቴቨን ቤርጌን እና ሉካስ ሞራ የቶተንሃም ግቦች አስቆጥሯል ቦዌን የዌስትሃምን ግብ አስቆጥሯል በዌስትሃም በጨዋታቸው መሆን ችሎ ነበር ከተመራ በኋላ ግን ሉካስ ሞራ በኋላ ላይ ባስቆጠረው ግብ ተሸንፈው ወጥተዋል ዌስትሃም ዩናይትድ የትላንቱን ጨዋታ የማሸነፍ ከፍተኛ ግምት ተሰጥቶት ነበር ምክንያቱ ደግሞ እስከ ሩብ ፍጻሜው ድረስ ሲጓዝ ትልልቅ የሆኑትን ሁለት የማንቸስተር ከተማ ክለቦች ጥሎ ነው ለዚህ ዙር የደረሰው ማንቸስተር ዩናይትድ እና ማንቸስተር ሲቲ ስለዚህ ምናልባትም እንግዲህ በዚህ መንገዱ በመቀጠል ወደ ግማሽ ፍጻሜው ሊቀላቀል ይችላል የሚሉ ግምቶች ተሰጥተውት ነበር ግን አልተሳካለትም በዘንድሮ የውድድር አመት በጣም አስደናቂ ቡድን እያስመለከቱን የሚገኙት ዴቪድ ሞይስ ግን በቅርብ ጨዋታዎች ላይ ከተጫዋቾች ጉዳትም ጋር በተያያዘ ቡድኑ የሚገባውን ያክል በከፍታ እየተጫወተ አይደለም የሚገኘው ግን በማንሳት የሚያስፈልገው አንድ ሌላ ነገር ደግሞ የቶተንሃምንም ጥንካሬ ማመን ያስፈልጋል በአንቶኒዮ ኮንቴ ስር
በጣም የተሻሻለን ቶተንሃም እየተመለከተ ነው የምንገኘው በእያንዳንዱ ጨዋታዎች ላይ ለተለልክ ክለቦች በጣም ፈታኝ ነው በሳምንቱ መጨረሻ በፕሪሚየር ሊጉ ከሊቨርፑል ጋር አቻ የተለያየበትን ጨዋታ እናስታውሳለን ምንም እንኳን የዳኝነት ውሳኔዎች ሊቨርፑልን ነጥብ አሳጥተውታል የሚሉ ሰዎች ቢኖሩም ግን ቶተንሃም ያመከናቸው ግቦች ደግሞ ምናልባት የጨዋታው ውጤት በጣም በሰፊ የግብ ልዩነት በቶተንሃም አሸናፊነት እንዲጠናቀቅ የሚያስችሉ ነበሩ ግን እነዛን ሳይጠቀሙ ቀርቷል ግን የሆነ ሆኖ ቶተንሃም በጣም በጥሩ መሻሻል እየተጓዘ እንዳለ በእርግጠኝነት መናገር ይቻላል በአንቶኒዮ ኮንቴ ስር እሳቸው ከመምጣታቸው አስቀድሞ ለትልልቅ ቡድኖች አይደለም በትንንሽ ቡድኖች የሚሸነፍ ቡድን እንደነበረ እናስታውሳለን አሁን በጥሩ መሻሻል ስር ነው የሚገኘው እና ወደ ግማሽ ፍጻሜው ማልፏል ትላንትና ዌስት ሃምን በማሸነፍ ብሬንትፎርድ ከቼልሲ ያደረጉት ጨዋታ በቼልሲ 2-0 አሸናፊነት ተጠናቋል ትላንትና ጆንሰን በራሱ ግብ ላይ አንድ የቼልሲን ግብ አስቆጥሯል ከዚያ ውጪ ጆርጊኒሆ በፍጹም ቅጣት ምት የቼልሲን ሌላኛውን ግብ ያስቆጠረ ተጫዋች ነው ቼልሲ አሁን በእያንዳንዱ ጨዋታ ያሸነፈበት ያለው መንገድ አሳማኝ አይደለም በፍጹም ቅጣት ምቶች ያሸነፈ ነው ሊድስን ሲያሸነፍ ሁለት የፍጹም ቅጣት ምት አግኝቶ እንደነበር እናስታውሳለን ግን ደግሞ በየትኛው መንገድ ቢሆን ጆዜ ሚሉት አባባል አላቸው የትንፈጭው ዱቄቱን አምጪው ነው እና ማሸነፍ ብቻውን በጣም ወሳኝ ነው ምክንያቱም የቡድንን ስነ ልቦና ጠብቆ ያቆያልና እንደዚህ አይነት ድል ትናንትናም እንግዲህ በድጋሚ አግኝቷል የጨዋታ ብልጫ ነበረው እርግጥ ነው 67% የኳስ ቁጥጥር ወስዷል 15 ሙከራዎችን አድርጓል ከነዚህ መካከል 6ቱ ኢላማቸውን የተጠበቁ ናቸው ግን ደግሞ በጨዋታ ኳስና መረብ ማገናኘት እየተቸገረ ነው የሚገኘው የቶማስ ቱሄል ቡድን በጉዳት ያጣቸው ተጫዋቾች አሉ ሮሜሉ ሉካኩ ረጅም ጊዜ በጉዳት አልነበረም ከዚያ በኋላ ደግሞ የኮሮና ቫይረስ ተገኘበት እና እስኪያገግም ድረስ ጨዋታዎችን እያደረገ አይደለም ቲሞ ቬርነርን በተመሳሳይ በኮሮና ቫይረስ ምክንያት ጨዋታዎችን ያደረጋ አይደለም እና እነዚህ ተመረጭ አጥቂዎቻቸው ነበሩ ያለነሱ ነው እየተጫወቱ የሚገኙት ሆድሰን ኦዶይ በውድድር አመቱ በጣም ድንቅ ብቃቱን ካገኙ ተጫዋቾች መካከል አንደኛው ነው ግን ደግሞ እሱም ቢሆን በጉዳትና በኮሮና ቫይረስ ምክንያት አሁን በቅርብ ጨዋታዎች ላይ እየተጫወተ አይደለም እና በእንደዚህ አይነት መንገድም ቢሆን ቡድኑ ወሳኝ ተጫዋቾችን አጥቷል እርግጥ ነው ለመናገር ግን ደግሞ በውድድር አመቱ በተለይ በባለፈው ውድድር አመት ቼልሲን ከተረከቡ አንስቶ የቻምፒየንስ ሊግ ዋንጫን እስኪያነሱ ድረስ በጣም አስደናቂ ቡድን አሳይተው እንደነበረ እናስታውሳለን ክረምት ላይ የፈጸሟቸው ዝውውሮች ደግሞ ምናልባት እንግዲህ በውድድር አመቱ የዋንጫ ተፎካካሪ ሆናሉ ተብሎ ከታጩ ክለቦች መካከል አንደኛው እንዲሆኑ አድርጓቸዋል ምክንያቱም ሮሜሉ ሉካኩን ሲያመጡ በጣም ከፍተኛ ገንዘብ አመጡት ነው ያመጡት ግን አሁን ያንን የወጣበትን ገንዘብ ያከለ ሉካኩ ለቼልሲ ግልጋሎት እየሰጠ አይደለም የሚገኘው እና ምናልባትም እንግዲህ ሉካኩን በሚገባ መጠቀም የሚችሉት አንቶኒዮ ኮንቴ ብቻም ይመስላሉ በማንቸስተር ዩናይትድ አይተነዋል በጣም በከፍተኛ ደረጃ ተነግሮለት ነበር የመጣው ግን የሚጠበቀውን አክል ግልጋሎት አልሰጠም ነበር ግን በባለፈው ውድድር አመት በተለይ ያለፉትን ሁለት አመታት ከአንቶኒዮ ኮንቴ ጋር በኢንተር ሚላን በጣም አስደናቂ ጊዜያቶችን ካሳለፈ በኋላ በድጋሚ ወደ ፕሪሚየር ሊጉ መጥቶ ለቀድሞ ክለቡ ቼልሲ ፈርሞ ነበር ግን አሁን ያንን ግልጋሎት እየሰጠ አይደለም የሚገኘው እርግጥ ነው ሉካኩን ብዙ ለማማት ብዙ ጨዋታዎች ላይ ተሰልፎ ማየት ደግሞ ያስፈልጋል ግን እንደዚህ አይነት ወርልድ ክላስ የሆነ አጥቂ ደግሞ በሚሰለፍባቸው ያንኑ ጨዋታዎች ላይ ደግሞ ማሳየት አለበት ራሱንና ያ ይሁን አይደለም የካራባው ወንጫ የግማሽ ፍጻሜ ድልድልን እንመልከት ትላንትና ከሩብ ፍጻሜ ጨዋታ በኋላ የግማሽ ፍጻሜ ድልድሉ ይፋ ሆኗል ሊቨርፑል ከአርሰናል ተገናኝተዋል ይሄ ለአርሰናል የሚፈልገው ድልድል አይመስለኝም ምክንያቱም በዚህ ወቅት ሊቨርፑልን መግጠም የትኛውም ያለም ላይ ያለ ክለብ የሚፈልግ አይመስለኝምና አርሰናል ይሄ ጣፈንታ ደርሶታል ምናልባት እንግዲህ በምን አይነት ውጤት ጨዋታው ይጠናቀቃል የሚለው አይታወቅም አስቀድሞ ነገሮችን መተንበይ በጣም ከባድ ነው ግን ከሊቨርፑል ጋር ተደርድሯል አርሰናል ከዚያ ውጪ ቼልሲ ከቶተንሃም ይገናኛሉ ምናልባት ይሄኛው እንግዲህ ተመጣጣኝ ጨዋታ ሊኖር ይችላል ሊታይበት ይችላል ተብሎ ይጠበቃል አንቶኒዮ ኮንቴ ከቼልሲ ከለቀው ወደ ቶተንሃም ከመጡ በኋላ እንግዲህ የቀድሞ ክለባቸውን የሚገጥሙበት ጨዋታም ነው የሚሆነው ይሄ የካራባው ዋንጫ የግማሽ ፍጻሜ ጨዋታ የመጀመሪያው ዙር ጨዋታዎች በአውሮፓውያን የቀን አቆጣጠር ጥር 4 ይደረጋል የመልስ ጨዋታዎች ደግሞ ጥር 11 ላይ የሚከናወኑ ይሆናል የአውሮፓ የሊግ ጨዋታዎችን ውጤት እንመልከት ትላንትና የተደረጉ ጨዋታዎች አሉ በስፔን ላ ሊጋና በጣሊያን ሴሪአ በስፔን ላ ሊጋ ትላንትና አትሌቲክ ቢልባኦ ከሪያል ማድሪድ ያደረጉት ጨዋታ በሪያል ማድሪድ 2-1 አሸናፊነት ተጠናቋል ካሪም ቤንዜማ ሁለቱን የሪያል ማድሪድ የማሸነፊያ ግቦች አስቆጥሯል በአራተኛውና በሰባተኛው ደቂቃ ነው ግቦቹ የተቆጠሩት ሳንኬት የአትሌቲክ ቢልባኦን ግብ ያስቆጠረ ተጫዋች ነበር ነገር ግን
ይሄ ብቻውን በቂ አልነበረም። ትላንትና አትሌቲክ ቢልባኦ በሜዳው በሪያል ማድሪድ ተሸንፏል። ባለፈው ሳምንት ሪያል ማድሪድ ከካዲዝ ጋር አቻ ሲለያይ ጥንካሬውን ያጣ ይመስል ነበርና ብዙዎች ማውራት ጀምረው ነበር ስለ ሪያል ማድሪድ ድክመት። ግን አሁን ወደ አሸናፊነት ተመልሷል። ለነገሩ ያኔም ቢሆን ከካዲዝ ጋር 0-0 በተለያየበት ጨዋታ 83% የኳስ ቁጥጥር ነበረው። ከዚያ ውጪ 36 የግብ ሙከራዎችን አድርጎ ነበር አቻ ወጥቶ የነበረው። እና ትላንትና ቤንዜማ 2 ግቦችን አስቆጥሮ ግን የማድሪድን ያሸናፊነት መንገድ መልሷል። ሪያል ማድሪድ ትላንት ማሸነፉን ተከትሎ በ46 ነጥብ መሪነቱን አጠናክሯል። ከሴቪያ ጋር ያለው የነጥብ ልዩነት አሁን ወደ 8 ከፍ ብሏል። በእርግጥ ሴቪያ አንድ ቀሪ ጨዋታ አለው፣ ግን በማድሪድ የሚመለስ አይነት ቡድን አይመስልም አካሄዱ። ውድድር አመቱ ተጋምሷል እና ትላንትና የውድድር አመቱን አጋማሽ ጨዋታን ያከናወነው። ስለዚህ በቀጣይ በእንደዚህ አይነት ጉዞ የሚቀጥል ከሆነ ከአመታት በኋላ ሪያል ማድሪድ የላሊጋ ሻምፒዮን ሆኖ እንመለከተዋለን። ግራናዳ ትላንትና አትሌቲኮ ማድሪድን 2-1 በሆነ ውጤት አሸንፏል። ዳርዊን ማቺስ ትላንትና ዳርዊን ማቺስ እና ሞሊና የግራናዳን ግቦች አስቆጠሩ ተጫዋቾች ናቸው። ጆዋ ፌሊሽ አስቀድሞ ግብ አስቆጥሮ አትሌቲኮ ማድሪድ ጨዋታውን ይመራ ነበር፣ ግን በኋላ ላይ በተቆጠሩበት 2 ግቦች በጨዋታው ተሸንፎ ወጥቷል። አትሌቲኮ ማድሪድ አሁን 5ኛ ደረጃ ላይ ነው የሚገኘው። የዋንጫው ጉዳይ አሁን ያለቀለት ነው የሚመስለው። ምናልባት ከዚህ በኋላ አትሌቲኮ ማድሪድ የሚያደርጋቸው ጨዋታዎች የአውሮፓ ቻምፒዮንስ ሊግ ስፍራን ለማግኘት ነው የሚሆነው። ምክንያቱም ከሪያል ማድሪድ ጋር ያለው ልዩነት በጣም ሰፍቷል። ምናልባት እንግዲህ በዚህ ደረጃ ፉክክር ውስጥ መግባት ካለበት ሪያል ማድሪድ በጣም መጥፎ የውድድር አመት ሁለተኛ አጋማሽ ማሳለፍ ይኖርበታል እና ይሄኛው ደግሞ የሚሆን አይመስልም። አሁን ሪያል ማድሪድ እየተጓዘ ባለበት መንገድ በጣሊያን ሴሪአ ትላንትና ጨዋታዎች ተደርገዋል። ናፖሊ በስፔዚያ በሜዳው 1-0 ተሸንፏል። ሁዋን ጄሱስ በራሱ ላይ የስፔዚያን የማሸነፊያ ግብ አስቆጥሯል። ናፖሊ በሜዳውን የተሸነፈው እና በጣም የማይጠበቅ ሽንፈት ነው የሚመስለው፣ ምክንያቱም ለዋንጫ ይፎካከር የነበረ ቡድን ነው ናፖሊ። ከመሪው ከኢንተር ሚላን ያለው የነጥብ ልዩነት ወደ 7 ሰፍቷል። ትላንትና መሸነፉን ተከትሎ ባለፈው ሳምንት ኤሲ ሚላንን አሸንፎ የዋንጫ ፉክክር ውስጥ ያለ ይመስል ነበር እና በድጋሚ የሁለተኛ ደረጃነቱንም አግኝቶ ነበር፣ ግን ትላንትና ተሸንፎ በደረጃ ሰንጠረዡም ዝቅ ብሏል። ከዚያ ውጪ ከመሪው ጋር ያለው የነጥብ ልዩነትም ወደ 7 ሰፍቷል። ኢምፖሊ ከኤሲ ሚላን ያደረጉት ጨዋታ በኤሲ ሚላን 4-2 አሸናፊነት ተጠናቋል። ፍራንክ ኬሲ ትላንትና 2 ግቦችን አስቆጥሯል ለኤሲ ሚላን። ከዚያ ውጪ አሌክሳንድሮ ፍሎሬንዚ እና ቲዮ ሄርናንዴዝ የኤሲ ሚላንን ግቦች አስቆጥሯል። በሁለት የግራና የቀኝ መስመር ላይ የሚጫወቱ የተከላካይ ስፍራ ተጫዋቾች ናቸው። ፍሎሬንዚ እና ቲዮ ሄርናንዴዝ ትላንትና ግብ አስቆጥሯል። ከዚያ ውጪ ባጅራሚ እና ፒናሞንቲ ደግሞ የኢምፖሊን ግቦች ያስቆጠሩ ተጫዋቾች ናቸው። ፒናሞንቲ በፍጹም ቅጣት ምት ነው ግቡን አስቆጥሮ የነበረው። ኤሲ ሚላን ማሸነፉን ተከትሎ ወደ ሁለተኛ ደረጃ ከፍ ብሏል። ከመሪው ከኢንተር ሚላን ጋር ያለው የነጥብ ልዩነት ወደ 4 ተጠቧል ትናንት በማሸነፉ። ኢንተር ሚላን ትናንት ሌላ በሴሪአ የተጫወተ ክለብ ነው። ቶሪኖን 1-0 በሆነ ውጤት አሸንፏል። ዳምፍሬስ ግብ አስቆጥሯል። ይሄ ኔዘርላንዳዊ የቀኝ መስመር የተከላካይ ስፍራ ተመላላሽ ተጫዋች ነው። በውድድር አመቱ እንግዲህ በጣም ጥሩ ተስፋ ተጥሎበት ኢንተር ሚላንን ተቀላቅሎ የነበረ ተጫዋች ነው፣ ግን አጀማመሩ በጣም መጥፎ ነበር። አሁን በቅርብ ጨዋታዎች ላይ በደንብ ወደ ሪትሙ ገብቶ ለኢንተር ሚላን እንደዚህ አይነት ግልጋሎት እየሰጠ ነው የሚገኘው። ትላንትና በሱ ግብ ነው ኢንተር ሚላን አሸንፎ የወጣው። ምናልባት እንግዲህ በጥር የዝውውር መስኮት ሊሸጡት ይችላሉ ተብሎም ሲነገር ነበር፣ ግን በቅርብ ጨዋታዎች ላይ በጣም ጥሩ እንቅስቃሴ ነው እያሳየ የሚገኘው። ኢንተር ሚላን በነገራችን ላይ በባለፈው ውድድር አመት የጣሊያን ሴሪአ ሻምፒዮን ሲሆን በዚህ ወር ነበር የሊጉን መሪነት ተረክቦ የነበረው እና አሁን በድጋሚ ደግሞ እንግዲህ ወደ መሪነት መጥቷል። ምናልባት የባለፈው የውድድር አመትን ይደግማሉ ወይ የሚለው እስከ መጨረሻው ድረስ የሚታይ ነው የሚሆነው። ሮማ ትላንት ከሳምፕዶሪያ ጋር 1-1 በሆናቸው ውጤት ተጠናቋል። ሾሙራዶቭ ለሮማ ግብ አስቆጥሯል። ከዚያ ውጪ በውድድር አመቱ በጣም አስደናቂ ጊዜን እያሳለፈ የሚገኘው ጋቢያዲኒ የሳምፕዶሪያን ግብ ያስቆጠረ ተጫዋች ነው። ቬኔዚያ ትላንትና በላዚዮ በሜዳው 3-1 ተሸንፏል። ሮድሪጎ ግብ አስቆጥሯል። አቼርቢና ሉዊዝ አልቤርቶ የላዚዮን ግቦች ያስቆጠሩ ተጫዋቾች ናቸው። ሳስኦሎ ትላንትና በቦሎኛ 3-0 በሆነ ውጤት ተሸንፏል። በሜዳው ነው የተሸነፈው። በውድድር አመቱ ከተመለከትናቸው በጣም ጥሩ እግር ኳስ ከሚጫወቱ ክለቦች መካከል ሳስኦሎ አንደኛው ነው። ለነገሩ ከዚህኛው የውድድር አመት አስቀድሞ በዲዘርቢ ስር በጣም ጥሩ እግር ኳስ ይጫወት የነበረ ቡድን ነበረ ሳስኦሎ፣ ግን ትላንትና ለቦሎኛ እጁን ሰጥቷል እና ኦርሶሊኒ ሃይኪ እና ሳንታንዴር የቦሎኛን ግቦች ያስቆጠሩ ተጫዋቾች ናቸው። በጣም
ጥሩ እግር ኳስ የነበረ የታየበት ጨዋታ ነበር ግን ደግሞ ሳስኦሎ ግን ማስቆጠር ሳይችል ቀርቶ በ3-0 በሆነ ውጤት ተሸንፏል ቬሮና ከፊዮረንቲና ያደረጉት ጨዋታ 1-1 በሆነ አቻ ውጤት ተጠናቋል ካስትሮቪሊ የፊዮረንቲናን ግብ ያስቆጠረ ተጫዋች ነው በቅርብ እንግዲህ የፊዮረንቲና በተጫወተ ቁጥር ከግብ አስቆጣሪ ተጫዋቾች መካከል ማናጣው አንዱ ዱሳን ቭላሆቪች እንደነበረ እናስታውሳለን ትላንትና ግብ ሳያስቆጥር ወጥቷል በፈረንሳይ ሊግ አንድ ትላንትና ተጫዋቾች ተደርገዋል ፓሪስ ሳን ዠርማ ከሎሪየ ጋር 1-1 በሆናቸው ውጤት ተጠናቋል በዚህ ጨዋታ ላይ ሰርጂዮ ራሞስ በቀይ ካርድ ከሜዳ ወጥቷል ብዙ ጨዋታዎችን በጉዳት ምክንያት ለፓሪስ ሳን ዠርማ ሳያደርግ ቆይቷል ትናንትና ወደ ሜዳ ገብቶ ግን ደግሞ በቀይ ካርድ በ85ኛው ደቂቃ ላይ ከሜዳ ወጥቷል ምናልባት እንግዲህ በፓሪስ ሳን ዠርማ በተከታታይ ጨዋታዎች ሊያደርግ የሚችልበት እድል ካለ ይሄኛው ጊዜ ነበር ምክንያቱም ጉዳት በጣም ሲያስቸግረው ቆይቷል እና ከጉዳት አገግሞ ነበር ትላንትና መጥቶ የነበረው ግን ደግሞ በድጋሚ በቀይ ካርድ ወጥቷል ስለዚህ በቀጣይ ፓሪስ ሳን ዠርማ የሚያደርገው ጨዋታ ሊያልፎ ይችላል እና ይሄ መጥፎ ነው ለሰርጂዮ ራሞስ እርግጥ ነው በአለም ላይ ቀይ ካርድን በመመልከት ከሰርጂዮ ራሞስ የሚስተካከል ተጫዋች የለም ብዙ ቀይ ካርዶችን ተመልክቷል በእግር ኳስ ህይወት ታሪኩ ትላንትና ይሄንን ደግሟል እንግዲህ በፓሪስ ሳን ዠርማ እና ካልሳሳትኩኝ 3-4 ጨዋታዎችን ያደረገው ለክለቡ እና በዚህ ጨዋታ የመጀመሪያው ቀይ ካርድ አይቷልና የፓሪስ ሳን ዠርማ ደጋፊዎች ሊለምዱት ይገባል እንግዲህ የሚቀጥል ነው የሚሆነው የራሞስ ቀይ ካርድ ኢካርዲ ትላንትና የፓሪስ ሳን ዠርማን የአቻነት ግብ አስቆጥሯል ትላንትና ፓሪስ ሳን ዠርማ ምንም እንኳን ቢሸነፍም አሁንም በ46 ነጥብ ሊጉን እየመራ ነው የሚገኘው ተከታዩ ኒስ 33 ነጥብ ነው ያለው ስለዚህ በመካከላቸው በጣም ሰፊ የነጥብ ልዩነት አለ እና የሻምፒዮንነት ጉዳዩ የሚያሰጋው አይመስልም ፓሪስ ሳን ዠርማ ግን ደግሞ እያንዳንዱ ጨዋታዎች ማሸነፍ ለቡድኑ ስነ ልቦና በጣም አስፈላጊ ነው ትላንትና ኪሊያን መባፔ አልነበረም ማውሪሲዮ ፖቼቲኖ በጣም እየተቸገሩ ነው የሚገኙት ለፓሪስ ሳን ዠርማ እያንዳንዱ አሰልጣኝ የሊግ ዋንጫ ማንሳት ስኬት አይደለም ከዛ የዘለለ የአውሮፓ መድረክ ውድድሮች ላይ ስኬታማ መሆን ነው የሚጠበቅባቸውና ይሄን የቤት ስራ እንግዲህ በምን አይነት መልኩ ይወጡታል የሚለው በአውሮፓ መድረክ ይተበቃል ግን በሊጉ አሁን በሰፊ የነጥብ ልዩነት እየመሩ ነው የሚገኘው ትላንትና ቦርዶ በሜዳው በሊል 3-2 በሆነ ውጤት ተሸንፏል ክሌሞን ከስቱትጋርት ያደረጉት የነበረው ጨዋታ ስትራስቡርግ ያደረጉት የነበረው ጨዋታ ትላንትና የተራዘመ ጨዋታ ነው ሊዮን ከሜትስ 1-1 በሆናቸው ውጤት ትላንትና ተለያይቷል ኦሎምፒክ ማርሴ ከሬም ያደረጉት ጨዋታ በተመሳሳይ አንድ እኩል ተጠናቋል ሞናኮ ትላንትና ሬንን 2-1 በሆነ ውጤት አሸንፏል ዊሳም ቤንየደር ትላንትና በፍጹም ቅጣት ምት አስቆጥሯል ከዚያው ጪ ኬቪ ቮላንድ በውድድር አመቱ በጣም ጥሩ ጊዜን ያሳለፈ የሚገኝ አጥቂ ስፍራ ተጫዋች ነው ለሞናኮ ትላንትና ግብ አስቆጥሯል ሞምፒሌ ኦንጂን 4-1 በሆነ ውጤት ትላንትና አሸንፏል ኒስ ሎንስን 2-1 በሆነ ውጤት አሸንፏል ኒስ በጣም ጥሩ ጊዜን ያሳለፈ ነው የሚገኘው ከጋልቲየ ጋር እንግዲህ በባለፈው ውድድር አመት ክርስቶፍ ጋልቲየ ሊልን ይዘው የፈረንሳይ ሊግ አንድ ሻምፒዮን ሆኖ አጠናቀው እንደነበረ እናስታውሳለን እና አሁን ደግሞ በውድድር አመቱ ከኒስ ጋር በሊጉ ሁለተኛ ደረጃ ላይ ነው የሚገኙት በጣም ድንቅ ፍልስፍና ያላቸው አሰልጣኝ ናቸው እንግዲህ በዘንድሮ ውድድር አመትም ስኬት ነው የሚባለው ከኒስ ጋር በሁለተኛ ደረጃን ይዘው ማጠናቀቅ የሚችሉ ከሆነ ምክንያቱም ባለፉት አመታት የአውሮፓ መድረክ ተሳትፎ ላይ ያልነበረ ክለብ እንደነበረ እናስታውሳለን ስለዚህ አሁን ዘንድሮ ይሄን የሚያሳካ ከሆነ በአውሮፓ መድረክ እንመለከታለን ሴንት ኢቲየን ከኖንት ያደረጉት ጨዋታ በኖንት 1-0 አሸናፊነት ተጠናቋል ትሮዋ ከብረስት 1-1 በሆነ አቻ ውጤት ተለያይቷል እንግዲህ በትላንትና በአውሮፓ ሊጎች የነበሩ ውጤቶች እነዚህን ይመስላሉ አጫጭር መረጃዎችን ለማንሳት ማንቸስተር ዩናይትድ ምክትል አሰልጣኝ ሾሟል ኢዋን ሻርፕ የክለቡ ምክትል አሰልጣኝ በመሆን ማንቸስተር ዩናይትድን ትላንትና ተቀላቅለዋል ከዚህ ቀደም እንግዲህ ከራልፍ ራኒክ ጋር በሎኮሞቲቭ ሞስኮ በኃላፊነት ሲሰሩ እንደነበር እናስታውሳለን ስለዚህ የሚያውቁትን ሰው ነው ወደ ክለቡ ያመጡት ከምክትል አሰልጣኝነት በተጨማሪ በአናሊስትነት የሚሰራሉ ተብሏል አሁን በዘመናዊ እግር ኳስ የአናሊስቶች ሚና በጣም ከፍተኛ እንደሆነ ይታወቃል የእያንዳንዱን የግል የተጫዋች እንቅስቃሴ የሚያጠኑ ሰዎች ናቸው የስታት ዳታ ይዛሉ እና ይሄ ደግሞ በጨዋታ ወቅትም ከጨዋታ ውጪ ባሉ የተጫዋች እንቅስቃሴዎች የልምምድ ሜዳ ላይ ማለት ነው የሚመዘገቡ ስታቶች ናቸው እና ይሄ በጣም ለአንድ ቡድን የጨዋታ መንገድ አቀራረብ በጣም ወሳኝ ነው ለሚጫወትበትም መንገድ ከመመጠን ባለፈ ተጋጣሚዎችን ወይም ተቃራኒ ቡድኖች በምን አይነት መልኩ ይጫወታሉ የሚለውንም የቡድኑን አቀራረብ ለመወሰን የሚረዳ ነው ምክንያቱም
ቡድኑ በፈጣና ጨዋታ መጫወት የሚፈልግ ከሆነ የእያንዳንዱ የተጫዋቾች የፍጥነት መጠን መለካት አለበት። ስለዚህ ይህንን ስታት የሚያቀርበው ይሄኛው ሰው ነው። ዝግ ያለ ጨዋታን ኳስን ተቆጣጥሮ መጫወትን የሚመርጥ ቡድን ካለ ደግሞ እንደዚህ አይነት ባህሪ ያላቸው ተጫዋቾች እነማን ናቸው የሚለውንም እያንዳንዱን የተጫዋቾች እንቅስቃሴ አፈጻጸም የሚለካ ነው እና ይህን አይነቱን ስራ በማንቸስተር ዩናይትድ ይሰራል ተብሏል። ሻርፕ ከዚህ በፊት እንግዲህ በኒውዮርክ ሲቲ እና በሬድቡል በአሜሪካ በነበራቸው ጊዜ ሰርተው እንደነበር እናስታውሳለን። ከዚያ ውጪ በቶሮንቶ ኤፍሲም በኃላፊነት በዚህ ኃላፊነት ሰርተው የነበሩ ሰው ናቸው እና አሁን ወደ ማንቸስተር ዩናይትድ መጥቷል ተብሏል። ክሪስ አርማስ ባሳለፍነው ሳምንት እንግዲህ የሌላኛው የራልፍ ራኒክ ምክትል ሆኖ ወደ ማንቸስተር ዩናይትድ መጥቶ የነበረ ሰው ነው እና ይሄኛውም እንግዲህ በአሜሪካ ሰርቶ እናስታውሳለን። ከዚያ ውጪ ከራልፍ ራኒክ ጋርም ቅርብ ግንኙነት ያለው ሰው ነው። ከዚያ ውጪ ደግሞ በቅርብ ደግሞ የሳስ ቻሌንሴን የስፖርት ሳይኮሎጂ ሆኖ መሾም እናስታውሳለን በማንቸስተር ዩናይትድ ቤት እና ራኒክ ወደ አሰልጣኝነት ሚና በጊዜያዊነት ወደ ማንቸስተር ዩናይትድ ከመጡ በኋላ የአሰልጣኝነት የቡድን አባላትነቱን አባላቶቻቸውን በእንደዚህ አይነት መልኩ እያዋቀሩ ነው የሚገኙት። ማንቸስተር ዩናይትድ በነገራችን ላይ ልምምድ ጀምሯል። ባለፉት ሳምንታት ከብሬንትፎርድ ጋርና ከብራይተን ጋር ያደርጋቸው የነበሩ ጨዋታዎች አልፈውት እንደነበረ እናስታውሳለን። ኤስ ሚላንና ኢንተር ሚላን አዲስ ስታዲየም ሊገነቡ እንደሆነ ይታወቃል እና ትላንትና የአዲሱን ስታዲየም ዲዛይን ይፋ አድርገዋል። ዘ ካቴድራል የተሰኘ አዲስ ዲዛይን ነው እንግዲህ ይፋ የተደረገው። እውቁ ዲዛይነር የዲዛይነር ኩባንያ ፖፕሎስ ነው ዲዛይኑን የሰራው ተብሏል። ከዚህ ቀደም የቶተንሃም ሆትስፐር የእንግሊዙን የዌምብሌ ስታዲየም እና የእንግሊዙን ሌላኛው የለንደን ኦሎምፒክ ስታዲየም የ2012 ኦሎምፒክ የተከናወነበትን ስታዲየሞች የዲዛይን ስራ የሰራ ድርጅት ነው። ከዚያ ውጪ የአርሰናሉን የኤምሬትስ ስታዲየምም ዲዛይን የሰራ ድርጅት ነው እና እንደዚህ አይነት ትልቅ ዝና ያለው ስታዲየም ትላንትና ደግሞ ሌላኛውን የኤሲ ሚላን እና ኢንተር ሚላን በጋራ የሚያስገነቡትን ስታዲየም ዲዛይን በኃላፊነት ወስዶ ዲዛይን አድርጎ አስረክቧል ተብሏል። ጁሴፔ ሚያዛን ከዚህ በኋላ እንግዲህ አንመለከተውም። ዲዛይኑ በጣም በጣሊያን ወይም ደግሞ በሚላን ውስጥ ታሪካዊ የሆኑ ቦታዎችን ያካተተ ነው ተብሏል። አንደኛው የካቴድራል ቤተ ክርስቲያን አላቸው እንደሚታወቀው በሚላን በጣም ትልቅ ነው፣ በእድሜው አንጋፋ ነው እና ለሚላን መገለጫ ከሆኑ ስፍራዎች መካከል አንደኛው ነው እና እሱን ያካተተ ነው ተብሏል። ከዚያ ውጪ ደግሞ የቪክቶር ኢማኑኤል የቀደመ ንጉሳቸውን የጋላሪ በሳቸው ስም ሰንግ ይሰይመዋል በቀደመ ንጉሳቸው እና የእሱን የጋላሪ ጥንታዊ የኪነ ህንጻ ያለውን የጋላሪ ሱቅ አይነትም ዲዛይን ያካተተ ነው ተብሏል። እንደዚህ አይነት ትልልቅ ስሞችን ያካተተ ዲዛይን ያካተዋል ተብሏል። ምናልባት እንግዲህ የስታዲየሙን የማስተናገድ አቅም በተመለከተ ይፋ አልተደረገም፣ ግን ትልልቅ የጣሊያን ሚዲያዎች እስከ 65,000 ተመልካቾችን ወደ ስታዲየም ሊያስተናግድ የሚችል የመያዝ አቅም እንዳለው እየተነገረ ነው የሚገኘው። ቲያጎ ሲልቫን የተመለከተ ጉዳይ እናንሳ። ቲያጎ ሲልቫ በቼልሲ አዲስ ኮንትራት ለመፈረም ተቃርቧል ተብሏል። የወረቀት ስራዎች እየተጠናቀቁ ነው። ምናልባት በቀጣይ ሳምንትም የአዲሱን ኮንትራቱን ያኖራል ተብሎ ነው የሚጠበቀው። እስከ 2023 ድረስ በክለቡ የመቆየት እድል አለው። ከፓሪስ ሰን ዠርማ ለቆ ወደ ቼልሲ ከመጣ በኋላ ባለፈው ዓመት የቻምፒዮንስ ሊግ ዋንጫ እንዳሳካ ይታወቃል። አሁንም ሙሉ ጤነኛ በሆነባቸው ጊዜያቶች ለክለቡ ተመራጭ ተከላካይ ሆኖ እያገለገለ ይገኛል።